بسم الله الرحمن الرحيم الحمد لله رب العالمين ولا عاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم اللهم آتي نفوسنا هداها وتقواها وزكها أنت خير من زكاها أنت وليها ومولاها. تزكية النفوس نفس سلام أصدات نفس كتلايا بشتاوش أترتو الله سبحانه وتعالى في تسنكر بن أجي كما كان يوم لا ينفع مال ولا بنون إلا من أتى الله بقلب سليم ገንዘብም ሆነ ልጆች የማይጠቅሙበት ቀን ነው አላህ Subhanahu Wa Ta'ala በጥሩ ልብ በጤነኛ ልብ የመጣ ሰው ሲቀር ይላል አላህ ሁሉም ሰው ይዞት የሚሄደው ነገር ፈጽሞ አይጠቅመውም ጥሩ ቀን ቢዞ የሄደ ብቻ ነው አላህ ፊት ለጃ የሚወጣውና ስለዛች ቀልብ ነው እየተነጋገርን ያለነው ቀልብን የሚያበላሹ የቀልብ አደጋ የሆኑ የቀልብ መርዝ የሆኑ አራት ነገሮች አንስተናል ሚያስታውሰኛል سموم القلب الاربعه بلان አራቱ የቀልብ መርዞች ቀልብን የሚጎዱ ቀልብን የሚያበላሹ ቀልብን ለህመም የሚዳርጉ አራት ነገሮች ተክሰናል አንደኛው ንግግር ማብዛት ሁለተኛው ምግብ ማብዛት ሶስተኛው ከሰው ጋር መዋል ማብዛት መቀላቀል ማብዛት አራተኛው የሐራም እይታ ሐራም የሆኑ እይታዎችን ማብዛት እነዚህ ቀልብን በቀጥታ የሚያጠቁ የቀልብ በሽታ የሚያመጡ ናቸው قلب ይታመማል ልክ ጀሰድ እንደሚታመመው ብለናል መድኃኒት ያስፈልጋል ህመሙ በዛው ከተተወ ቀልብን እስከ መሞት ደረጃ ድረስ ሊያደርሰው ይችላል ቀልብ ሞተ የሚባለው لا يعرف معروفا ولا ينكر منكرا መልካምን ነገር መልካም ብሎ የማይቆጥር መጥፎን ነገር ደግሞ መጥፎ ብሎ የማይጸየፍ ቀልብ ይሆናል ዶም ከዛልፎ በል የናክስ ይገለበጣል ምን ይሆናል መልካምን ነገር መጥፎ መጥፎን ነገር መልካም አድርጎ መመልከት ይጀምራል የሰው ልጅ ቀልብ ስለዚህ አግቢያ ደዋ መድሃኒት ምግብ ያስፈልጋል ቀልባችን ደግሞ የሚመገባቸው ነገሮችን እየዘረዘርን ነበር የመጀመሪያ ያነሳ ነው ذكر الله وتلاوة القرآن بلنا الله ما استوى اسمه بذاتنا قرآن مقرات الله كما استوى كل بلاجو قرآن مقرات سلهنا ولتنيا الدعاء دعاء بلنا يدعاء ادبوچن ما يتنا دعاء مستجاب يمهونباچون بوتاوچنا غيزيوچم تناغاغرنا ثالثنيا الصلاة على النبي صلى الله عليه وسلم بنبي صلى الله عليه وسلم لا صلوات ما بذات عنده يلب مدهانيتنا يلب مغبنا ولنا አራተኛውنا زاري መጨረሻ مناየው الله ሁላችንንም ይወፍቀን قيام الليل የሌሊት ሰላት የሌሊት ሰላት نبي صلى الله عليه وسلم شرف المؤمن يالوت ማለት ነው የሙእሚን ልቅና ነው ብለዋል አላህ እንደ ሙእሚን ሲያልቀው ለይለ ሰላትን ይሰጣዋል የለይለ ሰላት ፈድሉ በጣም በጣም ሰፊ ነው الله سبحانه وتعالى ان ربك يعلم انك تقوم ادنى من ثلثي الليل ونصفه وثلثه ብሎ አላህ ያደንቃቸዋል ነብያችን صلى الله عليه وسلم ጌታ እኮ ያውቃል አንተ ከሌሊቱ ግማሹንም ሁለት ሶስተኛውንም አንድ ሶስተኛውንም የቻልከውን ያክል እንደምትቆም ሌላ ሁሉ غفላ ላይ ባለበት በተኛበት
ራሱን በዘነጋበት የሚሆነውን በማያቅበት በዛ ሰዓት እኔን ልታወሳ ወደ ጌታ ልትቃረብ መቆምህን እናቃለን ይላቸዋል አላህ። ሙእሚኖችንም ሲያደንቃቸው አላህ والذين يبيتون لربهم سجدا وقياما እነኛ ባሮቼ ናቸው يبيتون لربهم ለጌታቸው ያድራሉ ስጁድ አድርገው ቆመው የሚያድሩ የሆኑ ናቸው። ነብያችንም አለይሂ ሰላቱ ወሰላም ቡኻሪና ሙስሊም ባስተላለፉልን በዘገቡት ሐዲስ ላይ ምን ብለዋል? አፍዳሉ ሰላቲ ባዕደል መክቱበቲ ቂያሙ ለይል። ከሰላት ሁሉ በላጩ አላህ ፈርድ ካደረጋቸው ሰላቶች በመቀጠል ማለት ነው። አላህ ግዴታ ካደረገው ሰላት የበለጠ አላህ ዘንድ የሚወደድ ነገር የለም። አላህ በጣም የሚወደው ዒባዳ እሱ ግዴታ ያደረገው ነገር ነው። ከሰላት ከፈርድ ሰላቶች በመቀጠል አላህ ዘንድ በጣም የሚወደደው ሰላት የለይል ሰላት ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በቀን የሚሰገዱ ሰላቶች ይኖራሉ፣ ነፍል ሰላቶች ይኖራሉ፣ ዱሃ ሰላት ይኖራል። ከነዚህ ሁሉ የሚልቀውና የሚበልጠው ግን የለይል ሰላት ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ይወፍቀን ያ ረብ። አሁንም በቡኻሪና ሙስሊም ተዘግቦ የምናገኘው አኢሻ ረዲየላሁ ዐንሃ እናታችን አኢሻ ያስተላለፉልን ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም يصلي ما بين أن يفرغ من صلاة العشاء إلى الفجر 11 ركعة يسلم بين ركعتين ويوتر بواحدة بلوان رسولاتنا عليه الصلاة والسلام يعشاء صلاة كاتنا كقبها لا بالوت كزيوج اسك فجر صلاة باللو أسرع عند ركعة يسجدو نبر ولت ركعوا لأي يسلامتو መጨረሻ አንዷን ረከዓ ብቻዋን ይሰግዷት ነበር ብላለች እናታችን አኢሻ ረዲየላሁ ዐንሃ። 11 ረከዓ ይሰግዱ ነበር። ይህ በሁሉም ጊዜ የማይተውት ነገር እንደሆነ እናታችን አኢሻ ረዲየላሁ ዐንሃ አስተላልፋልናለች። ነብዩ አለይሂ ሰላቱ ወሰላም ሌሊቱን ሁሉ ተኝቶ ስለሚያነጋ ሰውና ፈጅርም ሳይሰግድ ዝም ብሎ ስለሚነጋበት ሰው ምን ብለዋል? ذاك رجل بال الشيطان في اذنيه ብለዋል። ይህ ሰው እኮ ሸይጣን በጆሮ ላይ የሸናበት ሰው ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። خبيث النفس ويولال ይላል በሌላ ሐዲስ ላይ። መንፈሱ ድብት የበዛበት በጣም በቃ ስልችት ያለው ሆኖ ይውላል ማለት ነው። ቃኗን ለይል ተነስቶ ሲሰግድ ግን በጣም የሚገርም ነሻጣ ቀኑን ሙሉ የተባረከ ሆኖለት ይውላል። አንዳንድ ጊዜ አላህ ወፍቆን እንኳ ስንቀምሰው ልዩነቱን እናውቀዋለን አይደለም? ለይል ትንሽ ካገኘን ቀኑ ሱብሃንአላህ ዒባዳም ይቀላል፣ ሰላት በጀማዓ መስገድ ይቀላል፣ ቁርአን መቅራት ይቀላል። ለይል ሰላት የተወሰነ የሚያሳልፍ ሰው የቀን ውሎውም ያማረ ነው የሚሆነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ብለዋል አቡ ሁረይራ ባስተላለፉልን፣ አንድ ሰው በሚተኛበት ጊዜ ሸይጣን ሶስት ቋጠሮዎችን ይቋጥራል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሶስት ቋጠሮዎችን ይቋጥርበታል። በእያንዳንዱ ቋጠሮ ላይ ምን የሚል ነገር ያስቀምጣል አለ አሉ። አለይከ ለይሉን ጠዊሉን ፈርቁድ፣ ሌሊቱ ረጅም ነው፣ ገና ነው፣ ጊዜ አለህ፣ ተኛ የሚል መልእክት የታሰረበት የሆነን ነገር ያስቀምጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሰው ግን ነቅቶ አላህን ያስታወሰ ጊዜ አልሐምዱሊላህ አለዚ አሕያኒ ባዕደማ አማተኒ ወኢለይህ ንሹር፣ ጌታዬ ምስጋና ይገባው ከሞትኩ በኋላ እንደገና ሕይወት ሰጥቶ ቀስቅሶ አሁን ሕያው ላደረገኝ ጌታ
ምስጋና ይገባው ብሎ አላህን ያስታወሰ እንደሆነ ሌሎችንም ሲነሱ አንድ ሰው ሲነሳ የሚላቸውን ዚክሮች ያለ እንደሆነ ኢንሐለት ዑቅደቱን አሉ አንዷ ቋጠሮ ትፈታለች አሉ ተኛ ጊዜ አለ ሌሊቱ ረጅም ነው የሚለው አንዷ ትፈታለች ከዛ ፈኢን ተወበአ አንዳንድ ጊዜ ነቅተን እንነሳና እስኪ ትንሽ አምስት ደቂቃ እንላለን አምስት ደቂቃ እስኪ ልሙላና ከአምስት ደቂቃ በኋላ እነሳለሁ አምስት ሰዓት እኮ ተኝተናል ከዛ በፊት አምስት ደቂቃ ምን ያደርግልናል አሁን ግን አምስት ደቂቃ ድርጅም አድርጎ ያሳየናል በጣም በደንብ ጥሩ እንቅልፍ እንደምንተኛ ነው ፊልም እናደርገው ከዛ በኋላ አላርሙን አጥፍተኸው ስትነሳ ፈጅር አልፏል እንደ ቆምክ ግን ወይ ስተይቀብ ቆሞ ፈኢን ተወበአ አሉ ነቢያችን ስለ ላ ሰለም ውዱ ያደረገ እንደሆነ ሁለተኛው ይፈታል አሉ ከሸፈ ማለት ነው ሸይጣን ሶስት ማነቆዎች አስቀምጧል አንዱ ሲነቃ ከሽፏል ሁለተኛ ውዱ ሲያደርግ ይከሽፋል ሶስተኛውስ ፈኢን ሰላ ውዱ አድርጎ ከሰገደ ሰላት ውስጥ ከቆመ ኢንሐለት ዑቅደቱን ሌላዋ ሶስተኛዋ ትፈታለች የሸይጣን ሴራ በሙሉ ከሸፈ ማለት ነው ከዛስ ውጤቱ ምንድን ነው فأصبح نشيطا طيب النفس لنبياتنا صلى الله عليه وسلم كانوا ملو نكونا منفس طرو هنا يولانا لنبياتنا صلى الله عليه وسلم أشنفال شيطاننا أشنفال أشنا في النت سميت هذا وستو سكن بلونه بك الله قال تقنا انتوال كانوا تباركوال الله سبحانه وتعالى قال كقرآن قال تقنا انتوال النام وإلا قالوا نبياتنا صلى الله عليه وسلم ካሉ ሆነ ግን اصبح خبيث النفس كسلان መንፈሱ ጥሩ ስሜት የሌለውና ሰነፍ ሆኖ ይውላል ድብርታም ሆኖ ይውላል ማለት ቀኑን ሙሉ ፈጅር ያመለጠው ሰው ቀኑን ሙሉ እንደደበረው ነው መነቃቃት ውስጥ ሊፈጠር አይችልም አንድ سلك عالم رحمة الله عليه محمد قطب من مبالو نبرونا بزو مساحف صفوال صلاة عند غاز ستيشن مالتنا هو إلالو غاز ستيشن يه مادة مالتنا مكيناون فولا درقوان لسو سي ندا يولان نداج زك كسيل يدو مملاتا لبت ها؟ አንድ ሰው ፈጅር ሰግዶ ቀኑን ሲጀምር ፉል ነው ማለት ነዳጅ ፉል ሆኗል እስከ ዙሁር ድረስ በዛ ነዳጅ ነው የሚንቀሳቀሰው ዙሁር ይገባና ደግሞ አሁንም ይሞላል ነዳጅ እስከ አስርም ያደርሰው ማለት ከዛ መግሪብ ይገባና ይሞላል ዒሻ ሞልቶ ይተኛል ኤነርጂ ሁሌም አቅሙ አላህ ጋር ያለው ግንኙነት መንፈሳዊ ልዕልናው ከፍ ያለ ነው ማለት ከሰላት ጋር የተገናኘ ሰው ኢብኑ መስዑድ ረዲየላሁ ዐንሁ አላህ ስራቸውን ይውደድላቸውና ምን ይላሉ ስለሳቸው ኢዛ ሀዳአት አልዑዩን አይኖች በእንቅልፍ ሲሰክኑ ወደ እንቅልፍ ሲገቡ ሲያንገላጁና ጥልቅ እንቅልፍ ውስጥ ሲቆሙ ሲገቡ ሰዎች በዙሪያቸው ያሉት ማለት ነው እሳቸው ቀስ ብለው ይነሳሉ ይነሱና ቁርአናቸውን ዒባዳቸውን ዚክራቸውን ሲያደርጉ ልክ ንቦች የሚያሰሙት የንብ መንጋዎች የሚያሰሙት አይነት ድምጽ ይሰማ ነበር እሳቸው ማለት ነው ሲቀሩ ዚክር ሲሉ ሌሊቱን በዛ መልኩ ነው የሚያሳልፉት حسن البصري عنده ليل يسجدوا سوتش يفيتاچو ما مار مسترو مندنو تبلو تطيقو
ما بال المتهجدين احسن الناس وجها الوجه በጣም ያምራሉስ ምንድነው ለይልም ይሰግዱ ሰዎች ፊታቸው ያበራል ያምራሉ ምንድነው ምክንያቱ ተባሉ مناሉ قال لانهم خلو بالرحمن فالبسهم نورا من نوره الله سبحانه وتعالى قال በብቻ ተገናኙአሉ ሰው ሁሉ ተኝቶ የለም ሰው ሁሉ غፍላ ውስጥ ነው ያለው እነሱ ብቻቸውን ጌታቸው ጋር ቆመዋል አላህ Subhanahu Wa Ta'ala ደግሞ ከሱ የሆነ ኑርን አለበሳቸው ለዚህ ነው ማማራቸው ብለው ሐሰን አልበስሪ መልሰዋል ማለት ነው ሐሰን አልበስሪ አሁንም ሌላ አባባል አላቸው ምን አሉ አንድ ሰው አንዲትን ወንጀል ይሰራል በዛች ምክንያት አላህ ለይል ሰላትን ይከለክለዋል Subhanallah ለይል ሰላት ሲከብደኝ በቀጥታ ማወቅ ያለብኝ ነገር ህርማን ነው አላህ ነስቶኛል ማለት ነው ያን ኒዕማ ደግሞ የተነሳውት በወንጀል ምክንያት ተውባ ይፈልጋል ማለት ነው ለይል መስገድ ያልቻልኩት አላህ በሆነ ወንጀል ምክንያት ነው የከለከለኝ ይሄንን ኒዕማውን እሱ ለወደዳቸው ባሮች የሚሰጠው ኒዕማ ነው እሱ ፊት የመቆም كبر مالتنا عند صالح عند سو من بلو طيقاتشو تو ليلة صلاة مقوم مسجد كبدني أباكوت مدهاني تنين قروني على شو ليلة كبدني على ولترك عم بتونكو كسجد عند سو أجن توتال ولترك عم بقول يا أيها الكافرون قلوا الله هذا منهم ሁለት ረካዓ ከፈጅር በፊት ካገኘኩ አግኝቷል ለይለ ሰላት ግን ከበደኝ ምን ይሻለኛል አላቸው لا تعصيه بالنهار ጌታህን በቀን አትወንጅለው وهو يقيمك بين يديه بالليل እሱ የለይል ሰዓታት ላይ እሱ ፊት ያቆማል እሱ አንተ ግን ቀን ላይ ወንጀል አትሰራ ቀን ላይ ወንጀል የምትሰራ ከሆነ غፍላ ነው ሌሊቱንም ይጫነሃል መንቃት አትችልም ስለዚህ ቀንህን አሳምረው ሌሊትህ እንዲያምር ሌሊትህ ሲያምር ደግሞ ቀንህ ያምራል አብረው የሚሄዱ ነገሮች ናቸው ማለት ነው ሱፊያን አልثوري የሚባሉ ትልቅ ዓሊም አልፈዋል ከሰለፎች ምን ብለዋል حرمت قيام الليل 5 أشهر بذنب أصبته بلوان عندي تسرعات وانجل نبرج أمستور الله قيام الليل كالكالي أمستور مولو ما قوم على الجال قوم بس أتش وانجل سابع الله السفيت يما قوم من كبرنا الساين لك أبو سليمان منالو اهل الليل يا ليل سوتش الله ينزا سوتش الله يحضرن في ليلهم بليليتاچو وسط يالاچو دستالو ساقنا چواتا زفن چفرا لاي كالو سوتش دستا يبلطه نو بيدسطوتالو بليل صلاه بعباده بيدسطوت كنسو بلاي چگري مسلنال گن بزا تگل وسط በዛ አላህ ፊት በመቆም እንቅልፍን በመተው ውስጥ የተለየ ደስታ አለ ኢብኑ አልሙንከዲር የሚባሉ አንድ ታላቅ ዓሊም ደግሞ ምን አሉ ከዱንያ ውስጥ እኮ የሚጣፍጥ ነገር ምንም ነገር አልቀረም አሉ በዱንያ ውስጥ የሚያስደስት ምንም ነገር የለም ከሶስት ነገሮች አሉ ሶስት ነገር ብቻ ነው የሚያስደስተው ዱንያ ውስጥ አሉ አንደኛው قيام الليل ليلت الله فيت كل سو بزنغابت ساعات قوموا الله نماذن ذكر ما ادري قران مقرات ولقاء الاخوان يميودتن وندم ماغنيت دنيا وسط يا له دس من نجر هناول وصلاه الجماعه جماعه صلاه مسجد هناو يا له دنيا وسط من يمسدست ليلى نجر الله يساتو يدستا منچوچ انني 3 ناتچو
በቁስ ውስጥ ደስታ የለም ወንድሞቼ። ይሄ በጣም መሰረታዊ ነገር ነው። ሰው በሚለብሰው ልብስ፣ በሚኖርበት ቤት፣ በሚነዳው መኪና፣ በሚበላው ምግብ አይደለም ደስታ የሚያገኘው። እነዚህ ኒዕማዎች ናቸው። መጀመሪያ ግን ያንን ኒዕማ የሚያደንቅ ልብ ይፈልጋል፣ የውስጥ ደስታ ይፈልጋል። ከውስጥ ነው ያለው፣ መንፈሳዊ ነው ደስታ የሚባለው ነገር፣ በቁስ አይደለም የሚመጣው። ቁስ ማሟያ ነው። ያ መንፈሳዊነት ካለ እነዚህ ኒዕማዎች ሲጨመሩ አርባዓቱን ሚነ ሰዓዳ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አራት ነገሮች ደስታ ይሰጣሉ ብለዋል። የደስታ ናቸው። ምንድን ነው ሰዓዳ? ደስታ ይገኝባቸዋል። እምራአቱን ሳሊሓ፣ ሳሊሕ የሆነች ሚስት፣ ሳሊሕ የሆነ ጎረቤት፣ ጥሩ መጓጓዣ፣ ሰፊ ቤት፣ እነዚህ ሰዓዳ ይገኝባቸዋል። ግን አንድ ሰው እነዚህን ሰዓዳዎች ለማግኘት መጀመሪያ ልቡ በኢማን መሞላት አለበት። በሰፊ ቤት ውስጥ እየኖረ ሁሌም ለሱ ጠባብ የሆነበት ሰው አለ የለም? በጣም ቆንጆ ሚስት ኖራው አይኑ ወደ ሌላ የሚንከረተት ሰው አለ። አላህ ይጠብቀን። ከቁስ አይደለም ጉዳዩ። እዚህ የሚታይ የሚጨበጥ ነገር አይደለም። ደስታ የሚባለው ነገር ውስጣዊ ነው። ቦታው ደግሞ ወደ አላህ በመቅረብ ነው የሚገኘው። የምንዝናናባቸውም ነገሮች አላህ ስብሐነሁ ወተዓላ የወደዳቸውና የፈቀዳቸው ሲሆኑ ብቻ ነው ደስታ ሪል ደስታ የሚሰጡን እንጂ አላህ በማይፈቅደውና በማይወደው መንገድ የሚመጡ ቁሳዊ አሴቶች በራሳቸው መከራ ነው ይዘው የሚመጡት ማለት ነው። ገንዘቡ በሐራም ከመጣ ጭንቀት ነው ይዘው የሚመጣው። ሄደን የምንደሰትበት ቦታ አላህ ስብሐነሁ ወተዓላ የማይፈቅደው ከሆነ ከዛች ቅጽበታዊ ደስታ በኋላ ጭንቀት ይዞ ነው የሚመጣው። ወደ አላህ በመቃረብ የሚገኘውን ደስታ ግን ምንም ነገር አይከተለውም። ደስታ እንጂ መልካም ነገር ነው የሚከተለው፣ ወደ አላህ በመቃረብ የሚገኘው ደስታ ማለት ነው። እንግዲህ አራተኛውን የልብ መድኃኒት አግኝተናል። ምን ያክል ዝግጁ ነን? ኢንሻአላህ ከዛሬ ጀምሮ ለሁለት ረካዓ እንኳ ብትሆን እስኪ ከለይል ሰላት ከፈጅር ሰላት ቀደም ብለን 30 ደቂቃ እንነይት። ኢንሻአላህ ዝግጁ ነን? 30 ደቂቃ 30 ደቂቃ ውዱእ ማድረጊያን አይጨምርም። 15 ደቂቃ ቀደም ብላችሁ 45 ማለት ነው አይደል? እሺ፣ ግድ የለም 30 ሚሆን 10 15 ደቂቃ ለውዱእ 15 ደቂቃ ደግሞ ሁለት ረካዓ አራት ረካዓ የቻልነውን ያክል ሰግደን ዱዓ እናደርግበት። ልክ ፈጅር ሰላት ሊደርስ አካባቢ ደግሞ የአላህ ባሪያዎች ባህሪን አላህ ምን ብሎ ጠቅሷል? ወቢል አስሓሪ ሁም የስተግፊሩን። ስሑር ሲደርስ ደግሞ እስትግፋር፣ ጌታ ይማረኝ፣ ጌታ የሚገባህን ያህል አልተገዛሁ፣ ልክ ወንጀል የሰሩ ይመስላሉ አሉ። ወንጀል ሲሰሩ ያደሩ ይመስል ለይል ሰላት ሲሰግዱ አድረው ስሑር ሲደርስ እስትግፋር ያደርጋሉ። የአላህ ባሮች በሚገባው ቀድር እኮ አልተገዛንህም ማለት ነው። ከዛ ፈጅር ሲደርስ ነቃ ብለን ደግሞ ቀድመን አወለ ሶፍ ወይም ጀማዓ ሰላት ተክቢረተ ልሕራም ሳያመልጠን ፈጅራችንን ሰግደን ከፈጅር በኋላ ደግሞ ግማሽ ጁዝ፣ አንድ ጁዝ ቁርአን ዊርዳችንን ቀርተን ዱዓ አድርገን ጌታዬ ሆይ ያ ረብ ቀኑን ባርክልኝ ያ አላህ፣ ወላሂ ፈትሕ ነው። ስብሓነላህ። የጠነከረው ሁሉ ይለዝባል፣ የተወሳሰበው ሁሉ ይገራል። ጉምሩክም የተያዘ ነገር ካለ ይለቀቃል። ገቢዎች አካባቢ ያለ ችግርም ይፈታል። አብሽሩ። ሚስት ጋር ባልሽ ጋር ያሉ ችግሮች በዱዓ ይፈታሉ፣ ወላሂ ይፈታሉ። የቂን ነው የሚፈልገው፣ ወደ አላህ መቅረብ ነው የሚፈልገው። በትክክል የሆነ ታሪክ ልንገራችሁ። ሐረም ላይ
የዱዓን አቅም ማለት ነው፣ ወደ አላህ የመቃረብን አቅም። አንድ አሚር ከስዑዲ አሚሮች ውስጥ ወክ እያደረገ አንድ ቦታ ይሄዳል። ዓረፋ ላይ ነው፣ የውሙ ዓረፋ ው በሐጅ ቀናት ማለት ነው። እና አንድ ትልቅ ሰው ያገኛል። ትልቅ ሰው ናቸው። ዱዓ ያደርጋሉ። ያ አላህ አሁን ምግብ እፈልጋለሁ፣ ደክሞኛል፣ እርቦኛል። ሩዝ በስጋ ነው ደግሞ የምፈልገው ብሎ ዱዓ ያደርጋል። ያሉበት ቦታ በጣም ሩቅ ነው ማለት ተራራ ምናምን ራቅ ብለው ነው ከሰው ከኸይማ ከድንኳን ርቀው ነው ያሉት። አሁን እዚህ ላይ ሆነው እኒህ ሰውዬ ብቻቸውን ቁጭ ብለው ይህን የሚሉ ምንድን ነው ብሎ ገርሞታል የአሚሩ ማለት ነው። ደርሶ ይሰማቸዋል እና ወዲያው ሂድማ ይዘላቸውና ብሎ ያዝላቸዋል። ምግቡ ይመጣል፣ እርቧቸዋል፣ ይመገባሉ። ጌታ አሁን ሻይ በናዕናዕ እፈልጋለሁ። እኒህ ሰውዬ አሁን ሻይ በናዕናዕ አሁን የት ነው ይመጣላቸው እያለ ያስባል። ወዲያው ከኢራቅ አካባቢ የሆኑ ሰዎች ይመጣሉ። ይመጡና ብዙ ምግብ ስለነበረ ለነሱ ይሰጧቸዋል። በሉ እኛም ሻይ ይዘናል ጠጡ ይሏቸው። ሻዩ ናዕና አለ ወይ ዘለው አሉ ሰው። እኔ ሻይ በናዕና ነው ምሰልገዋል። ከእነሱ ውስጥ አንዱ ደግሞ ናዕና ይዟል ለብቻ እዛ አደረገላቸው። ሻይ በናዕና ጠጡ። ከዛ ይሄ አሚር በጣም ገርሞት አንድ ትልቅ ዓሊም ይዞ ይሄዳል። ይዞ ይሄድና እሳቸውን ያናግራቸዋል። ያ ሼክ እንደው እንደዚህ አይነት እንደው በጣም እኮ የሚገርሙ ሰው ናቸው እንዲህ አየው ብሎ ይነግራቸዋልና በጣም ደስ ስላለው አሚሩ ሼክ የሚፈልጉት ነገር ካለ ይሄው ካርዴ በማንኛውም ጊዜ አለው ልኻድ መወታ ናቸው። አንተም ሰማዩም ምድሩም የእሱ የሆነ ጌታ እያለ ምን ብዬ ነው አንተ ጋር ምደውሉ አሉት። አንተ አልፈልግህም አሉት። አልተቀበሉትም ካሩ። ከዛ ያ አላህ ደክሞኛል፣ እግሬም አይችልም፣ መጓጓዣ እፈልጋለሁ ያ አላህ አሉ። እዛው እኮ ነው እነሱ ባሉበት ማለት ነው። ቆሙ። እዛ መኪና መጣ፣ ጭኖ ይዟቸው ሄደ። ምንድን ናቸው እኒህ ሰውዬ ብሎ ዓሊሙን ጠየቀው። እኒህ ሰው ምድር ላይ የማይታወቁ በሰማይ ዓለም ግን የታወቁ ሰው ናቸው። አያችሁ፣ ሰዎች አሉ ምድር ላይ የማናቃቸው፣ የምንንቃቸው፣ ምንም የማይመስሉን አላህ ዘንድ ግን ሸእን ያላቸው ሰዎች አሉ። አላህ ዘንድ ቅርበት ያላቸው ሰዎች አሉ። እያንዳንዷን ነገር አላህ ጋር ለምነው የሚያገኙ ማለት ነው። መክሉቅ ደግሞ አያስገቡም እዛ ውስጥ። ለምን ካስገቡ ተወኩል ወደ ሌላ ሊሄድ ነው አይደል? አላህ ተስኺር የሚያደርገው ነገሮችን የሚያመቻቸው እሱ ነው። አንዳንድ ጊዜ ዱዓ ስናደርግ መንገዱ ሁሉ እንነግረዋለን እኮ ለአላህ። አግባብ እኮ አይደለም፣ አደብም አይደለም አይደል? ጌታዬ እባክህ እንዲህ አድርገህ እንደዚህ አድርገህ እንደዚህ አድርግልኝ ብለን መንገዱ ሁሉ እንናገራለን። አኺ አንተ መንገዱ አንተ የምትለው መንገድ ባያስኬድስ ወይም ለአንተ መልካም ባይሆንስ አይደል? እኛ የምንፈልገው ነው አላህን የምንለምነው። ስንለምነው ደግሞ እርግጠኛ ሆነን ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አላህን ስትለምኑ እሺ እንደሚላችሁ በኢጃባው በእሽታው እርግጠኛ ሆናችሁ ለምኑት። አላህን ነገር ያሳካል ማለት ነው። እንግዲህ ስለ ቀልብ ስናወራ ብዙ ነገር የሚገናኘው ከዱንያ መሐባችን ጋር ነው። በዱንያ ያለ መሐባ እዛ ጋር ይገናኛል። በእስልምና ደግሞ ዙህድ የሚባል ኮንሴፕት አለ። ዙህድ ማለት ምን ማለት ነው? ዱንያስ እንዴት ነው የምትታየው በዲናችን በእስልምናችን? ይህንን የምናይበት ክፍል ላይ
ነው ያለነው ማለት ነው። ኢብኑ አባ አቢ አልዓባስ ሰህል ኢብኑ ሳዕድ ሳዒዲ አላህ ስራቸውን ይወደድላቸውና ወደ ነቢያችን አለይሂ ሰላቱ ወሰላም አንድ ሰው መጣ አሉ። የዱንያን ምንነት ደግሞ እኔ እስኪ አንቱ የአላህ መልክተኛ ወይ አላቸው። ዱለኒ ዓላ ዓመሊን ኢዛ ዓሚልቱሁ አሐበኒ አላህ ወአሐበኒ አናስ። ስራን ያመላክቱኝ እስኪ አንቱ የአላህ መልክተኛ፣ ያን ስራ የሰራሁት ጊዜ ሰዎችም የሚወዱኝ አላህም የሚወደኝ፣ አላህም እንዲወደኝ የሚያደርግ ሰዎችም እንዲወዱኝ የሚያደርግ ነገር እስኪ ያመላክቱኝ አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ሰሉ ዐለ ነቢ ፈቃል ረሱሉ ዐለይሂ ሰላቱ ወሰላም እንዲህ አሉ፣ ኢዝሃድ ፊ ዱንያ ዩሂቡከ አላህ፣ ዱንያን ናቃት። ዙህድ ማለት ምንድን ነው? በደንብ እናያለን። ዱንያን ልብህ ውስጥ እንዳታስገባት ንቀት ተዋት። ዩሂቡከ አላህ፣ አላህ ይወድሃል። ያኔ የዱንያ ፍቅር ልብህ ውስጥ ይኖር፣ ያኔ አላህ ይወድሃል። ይህ ማለት አትስራ፣ አትልፋ፣ አትጣር ማለት ግን አይደለም። እንመጣለን በኋላ። ዙህድ የሚባለው ነገር የቀልብ ስራ የጀሰድ አይደለም። አንድ ሰው ምንም የሌለው ሆኖ ከባድ የዱንያ መሐባ ላይ ሊወድቅ ይችላል። ሁሉም ነገር ኖሮት መልታይ ቢሊዮነር ሆኖ ዛሂድ ሊሆን ይችላል። ተግባብተናል። ዙህድ የልብ ጉዳይ ስለሆነ ማለት ነው። ልብህ ላይ የዱንያ ፍቅር አይኖር ማለት ነው። ናቃት ዱንያ። ማውጣት ባለብህ ቦታ ላይ ልታወጣ ምንም የሚከለክልህ ነገር የለም። ልብህ በእሷ ፍቅር ተጠልፎ አይውደቅም። ኢዝሃድ ፊ ዱንያ ዩሂቡከ አላህ ወዝሃድ ፊማ ዒንደ ናስ፣ ሰዎች ዘንድ ያለን ነገር ደግሞ ንቀህ ተወው። ዩሂቡከ ናስ፣ ሰዎች ያን ይወዱሃል። የሰው የማትፈልግ ከሆነ ሰው ሁሉ ይወዳል። ይህ ሰው የምትፈልግ ከሆነ ደግሞ ሰው ሁሉ ይንቃል። ግልጽ ነው አይደል? ነው አይደል? ሰዎች እኮ ካልፈለግን የእነርሱን ነገር እንደውም ምን ይባላል? ኢዛ ገላ ዓለይከ ሸይኡን ፈአርኪሱ ቢተርክ ይባላል። አንድ ነገር በጣም ውድ ከሆነም በመተው አርክሰው ይላል። ካላገኘሁት ብለህ ስትለፋ አንተ ነው የምትዋረደው። ሰዎች ዘንድ ያለን ነገር የሰዎች የሆነን ነገር አትፈልግ፣ የራስህን ሐቅ ብቻ ነው። ያኔ ሰዎች ይወዱሃል። ዑለማዎች ምን ይላሉ? አላሁ ስብሓነሁ ወተዓላን መውደድ ከፍተኛው ደረጃ ከሆነ አላህን መውደድን ያክል ትልቅ ደረጃ የለም። የአላህ መሐባ ማለት ነው። አላህን መውደድ መቻል የእውነት የሆነ ፍቅር ለአላህ መኖር ትልቅ ደረጃ ነው። ይህ ከሆነ አሉ ዱንያን መናቅ ደግሞ ትልቅ የኢማን ስታተስ ነው። በቃ አንድ ሰው የሚኖርበት አህዋል ላይ ትልቅ ደረጃ ላይ ነው፣ በቃ ጥሩ ሁኔታ ላይ ነው የሚባለው ዱንያን መናቅ ሲችል። ወላሂ ዱንያ ልባችን ላይ የተናቀች ቢሆን ኑሮ መርካቶ ውስጥ አናጭበረበርም። ወንድማችን ገንዘብ ወስደን አናስለቅስም፣ ሚዛን አናዛባም፣ የሰው ሐቅ አንነካ፣ ሰዎችን ለመርዳት ሰደቃ ለመስጠት እጃችን እምቢ አይልም። ልብ ውስጥ የዱንያ ፍቅር ካለ ብቻ ነው እነዚህ ወንጀሎች የሚፈጸሙት ለመልካም ነገርም የማንነሳሳው ማለት ነው። ዙህድ ፊ ዱንያ በጣም ወሳኝ ነገር። ዙህድ ማለት ምን ማለት ነው? አንድ በጣም የተሻለ ነገር ኖሮ ሌላን ነገር ለዛ ለተሻለ ነገር ስንል መተው ዙህድ ይባላል። ሁለት ነገሮች አሉ። ሌላኛው በላጭ ነው፣ ይህኛው ደግሞ ዝቅተኛ ደረጃ ያለው። ምረጡ ስንባል
የምንመርጠው ከፍ ያለው ነው ይሄኛው ላይ ዙህድ ነው ማለት ነው ተተናዋል ማለት ነው ሌላ የተሻለ ነገር መርጠናል የተሻለ ነገር እንድንመርጥ የሚያደርገን ነገር ምንድነው ያኛው ነገር የምንተወው ነገር ከምንፈልገው ነገር የበለጠ በጣም የተዋረደና የምንፈልገው ነገር ደግሞ በጣም የተሻለ መሆኑን እርግጠኛ መሆን ግን ይጠይቃል እውቀት ይፈልጋል እውቀት ይፈልጋል አላህ Subhanahu Wa Ta'ala ዘንድ ያለው ነገር ዘላለማዊ መሆኑን ያወቀ ሰው አኺራ ቀሪና በላጭ መሆኑን የተረዳ ሰው ዱንያ ጠፊ መሆኗን ዝቅተኛ ደረጃ ያላት መሆኗን የተረዳ ሰው ማንን እንደሚመርጥ ያቃል የትኛው እንደሚመርጥ ያቃል ፉዳይል ኢብኑ ዒያድ ምን ይላሉ አንድ ሰው ዘላለማዊ የሆነ ጭቃ እና አሁኑንም ይጠፋ ወርቅ አማራጭ ቢቀርብለት አቅል ያለው ሰው የቱን ነው የሚመርጠው የማይጠፋ ጭቃ ወይም ሸክላና ግን አሁኑንም ይጠፋ ወርቅ ምርጫ ቢቀርብላችሁ የትኛው ነው የምትወስዱት የትኛው ይሻላል እ ሸክላው ይበልጣል አይደል እንዴ ለሆነ ጥቅም ይውላል ማለት ነው ይሄኛው ግን ጠፊ ነው ግን ዘላለማዊ ሆኖ ወርቅ ሸክላ ሆኖ ጠፊ ሲሆን ሰው ዘላለማዊ ነገር ወርቅ ነው ጠፊው ነገር ደግሞ ሸክላ ነው ዱንያና አኺራ ይሄ ነው ምሳሌው አኺራ ወርቅና ዘላለማዊ ነው ዱንያ ሸክላና ጠፊ ናት አቅል ያለው ሰው የትኛውን መምረጥ እንዳለበት ያውቃል ግልጽ ማለት ወደድንም ጠላንም كل نفس ذائقه الموت بقى بموت ميالق قداي نو دنيا تمچنم التمچنم بموت يتناققال اخراجن خالدين فيها هلتو جنتهم خالدين فيها جهنمهم خالدين فيها ليتنياوم قدميا مسطت اندالبت عقل يالو سو ياقال كزي የሚያስወጣን አታላይ ነገር ላይ ንቁ መሆን ይጠይቃል ማለት ነው ምንድነው ያቅዋ ይፈልጋል መንቃት ይፈልጋል ወዴት ነው ይሄድኩ ያለሁት የትኛው ምርጫ ነው ይዤ ይሄድኩ ያለሁት የሚለውን በደንብ መረዳትና ማየት ያስፈልጋል ሌላ ምሳሌ የሚያመጡት ዑለማዎቹ ዱንያ ፀሐይ ላይ እንደተቀመጠ በረዶ ፀሐይ ላይ እንደተቀመጠ በረዶ ነች ዱንያ በቃ የቀለጠች የምትጠፋንች አኺራ ደግሞ ጀውሃር ነው ወርቅ እንቁ ላፈና አለው መጥፋት የሌለበት መጥፋት የሚባል የሌለበት የሆነ ነው አኺራ ሙእሚን የሚመርጠውን በደንብ ያቃል በዱንያና አኺራ መካከል ያለው ልዩነት በተረዳነውና የቂን ባለው ልክ ዙህዳችን ይመጣል አምስት ሳንቲም የሰው ገንዘብ ወደኔ ስትመጣ አኺራ ይበላሻል ብለን እርግጠኛ ስንሆን አንነካም በቃ ያ እርግጠኝነት ነው የኛን ማንነት የሚወስነው ማለት ነው ዱንያ ላይ አሁን የሚታየውን አህዋላችንን የሚገልጸው በዱንያና በአኺራ መካከል ያለው ልዩነት በመረዳታችንና በርግጠኝነታችን ላይ ብለ ነው ማለት ነው። ልዩነቱን በደንብ سنረዳ እርግጠኛ سنሆን የቂን ሲኖረን ለዱንያ አጃንሰጥም ለዱንያ አጃንሰጥም الله سبحانه وتعالى بل تؤثرون الحياة الدنيا والآخرة خير وأبقى نانتكو يدونيان هيو تمرت الله تاسكدم الله آخرة قل بلاج إنا قري السنوات
ዘውታሪ እሱ ነው ዘላለማዊ እሱ ነው ወፈሪሁ ቢልሐያት ዱንያ ተደሰቱ ተኩራሩ በዱንያ ሐያት ወመል ሐያቱ ዱንያ ፊል አኺራቲ ኢላ መታዕ እቃቃ መጫወቻ ነች ዱንያ ከአኺራ አንጻር ስትታይ በቃ የህፃን ልጅ መጫወቻ ነች እቃቃ ነች ድሮ ልጅ ሆነን ስንጫወት ምን ይባላል እቃቃ ፍርስርስ ያደረ እንጀራ ቁርስርስ ይባላል አስ ዛሬ የምናየው ነገ የለም እማያልፍ ነገር ዱንያ ውስጥ የለም እማያልፍ ነገር ዱንያ ውስጥ የለም አንድ ታሪክ አለ አንድ ሰው ለንግድና ለተለያየ ጉዳይ አንድ ከተማ ይሄዳል ባዕድ ነው እሱ አንድን ሰው ያገኘዋል በጣም ከመቸገሩ የተነሳ በአንድ በሬ የሚያርስ ሰው ያገኛል በአንድ በሬ የሚያርስ በጣም ተቸግሮ ማለት ከዛ ሌላ ጊዜ ሲመጣ ምንድን ነው ሲለው ይሄም ያልፋል አለው ሌላ ጊዜ ሲመጣ በሬውም የለም ራሱ ተሸክሞ ያረሰ ያገኘዋል ምን ነው ወዳጄ ሲለው ይሄም ያልፋል አለው ሌላ ጊዜ ያ ሰው የት ሄደ ብሎ ሲጠይቅ ንጉስ ሆኗል አሉት ደግሞ በሆነ መንገድ ደግሞ ገብቶ ነግሷል ቤተ መንግስት እስኪ ያሳዩኝ እንደው ይሄ ሰውዬ ከዚህ ሁሉ መከራ ወጥቶ ንጉስ የሆነው እስኪ ሂጄ ልየው ብሎ ዘየረው ቤተ መንግስት እንዴት ነው ይሄም ያልፋል ንግስን ነው ከተወሰነ ጊዜ በኋላ ሲመጣ ሞቷል ያሰኝ እስኪ ቀብሩን አሳዩኝ ይሄም ያልፋል ያለው ከእውነቱን ነው እስኪ ቀብሩን አሳዩኝ አለና ቀብሩ ጋር ሲሄድ ቀብሩም ላይ የተለጠፈው ጽሑፍ ይሄም ያልፋል ይላል ሌላ ጊዜ ሲመጣ ያ ቀብር ተነስቶ መንገድ ተሰርቶበታል መንገዱን እያየ ይሄም ያልፋል መንገዱም ያልፋል ከሌላ ጊዜ ደግሞ ቢመጣ መንገዱም ሌላ ነገር ሆኗል በቃ ዱንያ ይሄው ነች ምናልባት ከአርባ ምናምን ዓመት በፊት እድሜን ተናገርኩ አልነበርኩም አብዛኞቻችሁ እዚህ የማያችሁ ወጣቶች የዛሬ 30 ዓመት አንዳንዶቻችሁ የዛሬ 10 ዓመት ህፃናቶች አልነበራችሁ አሁን ግን አለን የዛሬ 50 ዓመት ደግሞ አሁን ያለው ሰው አብዛኛው የለም በሌላ ተተክቷል خلاص هذا الدنيا حياه الدنيا ይችናል ይሄንን ሁሉ ማስተዋል ያስፈልጋል ዙህድ ልባችን ላይ ሊመጣ የሚችለው የዱንያና የአኺራን ልዩነት በተረዳነውና እርግጠኛ በሆንበት ደረጃ ነው የሚለውን በደንብ ማሰብ ያስፈልጋል ማለት ነው صحيح مسلم لا يلا عند حديث النبي جابر رضي الله عنه نبياتنا صلى الله عليه وسلم عند ግዜ بسوق محلي ያለፉ ነበር والناس كنفتيه سوچ كبواچو سوچ يتكتلواچو በሱቅ ውስጥ ያለፉ ነበር ከዛም አንዲት ጆሮዋ የተቆረጠ የሞተች ፍየል አገኙ ነብያችን صلى الله عليه وسلم አለፉ በሷ ከዛም ጆሮዋን ያዙና እቺን ማን ነው በአንድ ዲርሃም የሚገዛኝ አለ ነብያችን صلى الله عليه وسلم የሞተች ናት ጆሮዋ ቆራጣ ነው አንስተው ማን ነው የሚገዛኝ ሰሐቦቹ ማ نحب انه لنا بشيء وما نصنع به ምን ያደርግልናል አሁን ይሄንን ገዝተን ምንም አንፈልገውም አንተ ያላህ መልእክተኛ
ብለው መለሱ ሰሐቦቹ። እሺ ስጦታ የሚሰጠው ማን ነው? አላሁ ለኩም በቃ ወሰዱት በነጻ። ሰሐቦቹ ምን አሉ? والله انت يا الله መልእክተኛ እቺ ፍየል በህይወት እንኳን ብትኖር ኖሮ አይብ አለባት ነውር አለባት ጆሮ አቆራጣ ነው አሉ። እንደው ሞታ ደግሞ ምን እናደርጋታለን አሉ። በሐያት እንኳን ብትኖር ራስ ቆራጣ ነው ጆሮ። فقال ነቢያችን ሰለላሁ ዐለይሂ ወሰለም والله በአላህ ይሁንብኛል በአላህ መላለሁ للدنيا اهون على الله من هذا عليكم ይህ የሞተ በክት እናንተ ዘንድ ከተናቀው በላይ ዱንያ አላህ ዘንድ የተዋረደች ነች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዱንያ አላህ ዘንድ የተዋረደች ነች። አደራችሁን ተሳስተን ግን እንዳንረዳ ሰነፍ ሆነን ድህነትን ተቀብለን እንድንኖር ግን ማለት አይደለም። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ አንድ ተረት ነገር እየተናገሩ ሰምቼ ነበር፣ ስለ ስንፍና ማለት ነው። አንድ ምንም የሌለው እንደው ደሃ ገበሬ የሚያፈስ ቤቱ አንዲት ኮርነር ላይ ቁጭ ብሎ ዝናብ ኃይለኛ ዶፍ እየዘነበ ተጠልሏል። ከዛ ሌላኛው ደግሞ ጎረቤቱ ባለሀብት ነው፣ ብዙ ከብቶች አሉት። ዝናቡ ላይ ከብቶቹን ለመሰብሰብ ወዳና ወዲህ ሲሯሯጥ ያየዋል። እንኳንም ከብት አልኖረኛል። እንኳንም ከብት አልኖረ አሁን ከብት ቢኖረኝ ኖሮ ይህ ሁሉ ዝናብ እኔ ላይ አርፎ ነበር አለ። እንዲህ አይነት ስንፍናን እስልምና በፍጹም አይቀበልም። ዱንያን መናቅ ስንል የልብ ጉዳይ ነው ብያቸዋል። ጀዋሪሐችን ግን አካላችን ግን ወላ ተንሰ ነሲበከ ሚነ ዱንያ ወአሕሲን ከማ አሕሰነ ላሁ ኢለይክ ወላ ተብغ ልፈሳደ ፊ ልአርድ ኢነ ላሀ ላ ዩሕቡ ልሙፍሲዲን። በቃ ይህ ነው የስራ መርሁ እስልምና ውስጥ። ይህ ዱንያ ላይ ያንተ የሆነን ሼር ፋንታህን አትተው ይላል አላህ። ፋንታ አለ እዚህ ኒዕማ ውስጥ፣ ዱንያ ላይ ያለ ጸጋ ውስጥ ያንተ ፋንታ አለ። ውሰድ፣ ስራ፣ አግኝ። ወላ ተንሰ ነሲበከ ሚነ ዱንያ። ስታገኝ ደግሞ ወአሕሲን፣ አሳምር፣ ለሰዎች መልካም ነገር ዋል። ከማ አሕሰነ ላሁ ኢለይክ፣ አላህ ነው የሚሰጥህ። ከሰጠህ በኋላ ደግሞ አንተም ስጥ ለሌሎች መልካም ነገር አደርግ። ወላ ተብግ ልፈሳደ ፊ ልአርድ፣ አለኝ ብለህ ምድር ላይ ብክለትን አታስፋፋ፣ ብክለት አታምጣ ምድር ላይ። ገንዘብ አለኝ ብለህ ፋሕሻ አታስፋፋ። ወላ ተብግ ፊ ልአርድ ኢነ ላሀ ላ ዩሕቡ ልሙፍሲዲን፣ አላህ ብክለትን የሚፈጽሙ ሰዎችን አላህ አይወድም። ትሰራለህ፣ ለሰዎች መልካም ትውላለህ፣ ፈሳድ አታስፋፋም። አንተ ምድር ላይ መልካምን ነገር ነው የምታስፋፋው ማለት ነው። በዚህ መርህ ነው የሚሄደው። እኛ እየተነጋገርን ያለ ነው ስለ ንቀትም ስንናገር፣ ዱንያን መናቅ ስንል ልባችን ውስጥ የእሷ ፍቅር እንዳይኖር ማለታችን እንጂ ስራ ትተን ዑመር ብን ኸጣብ ይባላል አንዱ መስጂድ ላይ ቁጭ ብሎ አገኙት። ምን ነው ሲሉ፣ እንደው በቃ ዱዓ እያደረግኩ አላህ እንደው ገንዘብ እንዲሰጠኝ አሉ። አላህ ለአንተ ብሎ ብርና ወርቅ አያዘንብም፣ ውጣና ስራ አሉት። ከመስጂድ አባረሩት። ስራ ውጣና፣ ከሰላት ሰዓት ውጭ እኮ ቁጭ ብሎ አግኝተውት። ገብቷችኋል አይደል? ለስራ ትልቅ ቦታ የሚሰጥ ዲን ነው ያለን ዲናችን። ሸካራ እጅ ያላቸው ሰዎችን እችን እጅ እኮ አላህ ይወዳታል ብለውታል። ሰሐቢዩን እጁ የእጅ ስራ የሚሰራ ሰው ነውና እጁ ሸካራ ነበረች። እችን እጅ እኮ አላህ ይወዳታል ብለውታል። እዚህ ስራ መስራት መጣር፣ ገንዘብ ማግኘት አይደለም ክልክል የሆነው። ክልክል የሆነው ኖረውም አልኖረውም የዱንያ መሐባው ነው። አሕመድ ብን ሐንበል አንተ እኮ ዛሂድ ነህ አሏቸው። አይ ዛሂድስ ዑመር ብን ዓብድልዓዚዝ ነው አሉ። ምክንያቱም ዑመር ብን ዓብድልዓዚዝ ዱንያ ነፍንፋ መጣ
እሱ ዘንድ አልተቀበላት ምንም አላደረጋት እያለው ማለት ኖሮት አንድ ሰው ዛሂር ሊሆን ይችላል ሳይኖረው ደግሞ በመحبه በዱንያ መحبه ቅጥል ያለ ሊሆን ይችላል ሳይኖረው ማለት እዚህ የቀልብ ጉዳይ ነው የሚለውን በደንብ እንድንይዘው ነው ኢንሻአላህ ይህ ራስ ትንሽ ሰፋ ይላል ሰላት ሰዓትም ደርሷል አላህ Subhanahu Wa Ta'ala ዱንያን በጃቸው ከመልኳት አላህ ያድርገን ልባችን ለአላህ عز وجل ያደረ አላህ ያድርግልን መልካም ነገርን ለመስራት ወደ ኋላ የማንል መልካም ነገር ሁሉ በእኛ የሚሰራ አላህ ያድርግልን ለመልካም አላህ ያግራን صلى الله وسلم وبارك على سيدنا محمد وعلى آله وصحبه وسلم السلام عليكم ورحمة الله وبركاته